ሰላም ሰላም እንዴት ናችሁ? ወደ የትምቴክ ቲዩብ ተከታታዮቻችን እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ስለ ፌስቡክ አንድ ፊቸር አለ እሱ ላሳያችሁ ነው የመጣሁት። ፌስቡክ ላይ አክቲቪቲ ካፕቸር የሚያደርግ ፊቸር አለና ፌስቡክ ያንን በየጊዜው የምንጠቀማቸውን አፕሊኬሽኖች፣ የባንክ አካውንት፣ ጉግል ላይ ሰርች የምናደርጋቸው ለተለያየ ፐርፐዝ ይጠቀምበታልና ያንን እንዴት ዲሴብል ማድረግ እንደሚቻል ላሳያችሁ ነው ማለት ነው። የተለያየ ቪዲዮ አለ ዩቲዩብ ላይ ተለቀቀ። እሱንም ገብታችሁ በደንብ ዲቴል ማየት ትችላላችሁ ማለት ነው። እና እኔ ላሳያችሁ ፌስቡክ አፕሊኬሽን ያለን ሰዎች ፎናችን ላይ ለምሳሌ እኔ ዳውንሎድ አድርጌዋለሁኝ ላሳያችሁ። ፌስቡክ አፕሊኬሽን ያለን ሰዎች እኔ አሁን አይፎን ነው የምጠቀመው። አንድሮይድ ያለን ሰዎች ፊቸሩ ሊለያይ ይችላል። እና መጀመሪያ ፌስቡክ ክሊክ እናደርጋለን። ፌስቡክ ላይ እንገባለን። ከዛ ምንድን ነው የምናደርገው? እዚህ ጋር በታች በኩል እዚች ጋር ምን ይላል? ሴቲንግ ሜኒው አለ። ሶስት መስመሮች አሉ። እነሱን ክሊክ ስናደርግ በቀጥታ እንትን ውስጥ እንገባለን። አሁን ክሊክ ስላደረግኩት ላሳያቸው። ይህንን ኦፕሽን እናገኛለን ማለት ነው፣ ሴቲንግ ክሊክ ስናደርግ። ከዛ የት እንሄዳለን? ሴቲንግ ላይ እንገባለን ማለት ነው። ከዛ እችን ከፍ ላድርግ ላሳያችሁ። እዚህ ጋር አያችሁት ሴቲንግ ኤንድ ፕራይቬሲ የሚል አለ። እሱን ክሊክ እናደርጋለን። ከዛ በድጋሚ ሴቲንግ የሚል አለ እዚህ ጋር ኦፕሽን፣ እሱን ክሊክ እናደርጋለን። ከዛ በቀጥታ የት ይዞን ይሄዳል? ዩር ፌስቡክ ኢንፎርሜሽን የሚል አለ እዚህ ጋር ማለት ነው። በምታዩት ከላይ ዩር ፌስቡክ ኢንፎርሜሽን ይልና ከስር ብዙ እንትኖች አሉ፣ ኦፕሽኖች አሉ። ወደ ስድስት አይነት ኦፕሽኖች አሉ። ሶስተኛውን ክሊክ እናደርጋለን፣ ኦፍ ፌስቡክ አክቲቪቲ የሚለው ማለት ነው። እሱን ክሊክ በምናደርግበት ሰዓት እንደዚህ አይነት ዊንዶ እናገኛለን። እንደዚህ አይነት ዊንዶ ሲመጣ ከዚህ በፊት እኔ አሁን ተርን ኦፍ ስላደረግኩት አርጊው ስለነበረ ክሊን አርጊዋለሁኝ። አፕሊኬሽኖች ሙቭመንት ምናምን ኤቭሪቲንግ አክቲቪቲውን ካፕቸር ስለተደረገ እኔ አጥፍቼዋለሁኝ። እና ሜይ ቢ ይሄ የመጀመሪያ ቪዲዮችሁ ከሆነ የመጀመሪያ ጊዜያችሁ ከሆነ ግን እዚህ ጋር ልታዩት ትችላላችሁ፣ አፕሊኬሽኖች ምን አይነት አፕሊኬሽን እንደተጠቀማችሁ። እዚህ ጋር አሁን ምን ይለኛል? ዩ ሃቭ ኖ አቬለብል አክቲቪቲስ ቱ ሾው አት ዚስ ታይም ይለናል። ኦልሬዲ ምን ምንም የለኝም፣ ክሊር አድርጌዋለሁ። የመጀመሪያ እዚህ ጋር ካለን ምን እናደርጋለን? ክሊር ሂስትሪ የሚለውን እንጫናለን ማለት ነው። ከዛ ክሊር ሂስትሪ የሚለውን ስንጫን ይሄ እዚህ ጋር የነበሩ ያሉት አፕሊኬሽኖች ይጠፋሉ ማለት ነው። እና እነዚህ አፕሊኬሽኖች ምንድን ናቸው? ለምሳሌ ባንክ አካውንታችንን ቼክ ስናደርግ፣ ጉግል ላይ ገብተን የሆነ ነገር ሰርች ስናደርግ፣ ሌላ አፕሊኬሽን ኢንስታግራም፣ ስናፕቻት፣ የተለያየ ኡበር፣ ሊፍት የምንሰራ ሰዎች የምንጠቀማቸው አፕሊኬሽኖች በየጊዜው ስንነካካ እነሱ ናቸው እዚህ ጋር ካፕቸር የሚደረገው። እና ፌስቡክ ያው ለራሱ ፐርፐዝ ቢሃይንድ ዘ ሲን ምን እንደሚጠቀም አናቅም። ስለዚህ በገብ የሆነ ሾፕ ራሱ ሞሉስ ምናምን ገብተን በወጣን ቁጥር ኖቲፊኬሽን ይልክልናል። እና እንዴት ነው ሀወዝ ዩር ሾፒንግ፣ ሀወዝ ዩር ዲነር፣ ሬስቶራንት ገብተን ከወጣን ሀወዝ ዩር ዲነር፣ ሀወዝ ዩር ላንች ምናምን እያለ ኖቲፊኬሽን ይልክልናል። እና ያ ከየት መጣ ስንል እዚህ ላይ ነው። ይሄ ነው ዋናው እዚህ ጋር ካፕቸር ያደርጋል። ስለዚህ ይህን ማን ምንድነው ማድረግ ያለብን? አሁን ሶሉሽኑ ምንድነው? ሞር ኦፕሽን የሚል አለ እዚህ ጋር ማለት ነው። ሞር ኦፕሽን የሚለውን ክሊክ እናደርጋለን። ክሊክ ስናደርግ እንደዚህ አይነት ሌላ ዊንዶውስ ይከፈታል ማለት ነው። ሲመጣ ታችኛውን ማለት ነው ከህልፕ ከፍ ብለን ያለውን ሶስተኛውን ኦፕሽን ማኔጅ ፊቸር አክቲቪቲ የሚል አለ። እሱን ክሊክ እናደርጋለን ማለት ነው። ከዛ እንደዚህ አይነት ዊንዶውስ እናገኛለን። ከዛ ይሄ ማለት እዚህ ጋር ማኔጅ ፊቸር አክቲቪቲ የሚል አለ በሰማያዊ ከለር። እሱን በድጋሚ ክሊክ እናደርግና ተርን ኦፍ የምናደርገው ኦፕሽን ይመጣል። አሁን ኦፍ ስላደረግኩት አያችሁ አይታይም ማለት ነው። ኦን ላድርገውና ላሳያችሁ። ኦን ሳደርገው እንደዚህ ይሆናል ማለት ነው። አሁን ኖርማሊ የመጀመሪያ ጊዜያችሁ ካላደረጋችሁት እንደዚህ ሆኖ ነው የምታገኙት። እዚህ ጋም አፕሊኬሽኑ ኦን ሆኖ ነው አፕሊኬሽኖቹ እዚህ ጋር ተደርድሮ ነው የምታገኙት ማለት ነው። እዚች ጋር እቺ ሰርክል ክብ ግሎብ አይከን ያለችበት ላይ የተጠቀምናቸው አፕሊኬሽኖች ዌብሳይቶች ጠቅላላ እዚህ ጋር እናገኛቸዋለን። አሁን ግን እኔ ኦልሬዲ ስላደረግኩት ኦፍ አድርጌው ስለነበረ አሁን ለቲቶሪያል ፐርፐዝ ብዬ ነው እንትን ያደረግኩት። ከዛ ክሊክ እናደርጋለን ማኔጅ ኦፍ ኦን ያደረግኩት ማለት ነው። ክሊክ ስናደርገው በቀጥታ ይከፍትልናል። ያኔ እዚህ ጋር መተን የምናደርጋለን ኦፍ እናደርጓለን ማለት ነው። ችን ክሊክ እናደርጋታለን። ክሊክ ስናደርጋት አሬሹር ምናምን አይነት ኮንፎርም እንድናደርግ ይጠይቀናል እዚህ ጋር። ከዛ ተርን ኦፍ የሚለውን ክሊክ እናደርጋለን። ከዛ ኦፍ ሆነ ማለት ነው። ስለዚህ ከዚህ በኋላ የምናደርገው አክቲቪቲያችን ፌስቡክ ካፕቸር ያደርገው ማለት ነው። ያው የተለያየ ሌላ ቴክኖሎጂ እስኪመጣ ድረስ ደግሞ በዚህ መልኩ ዳታችንን ፕሮቴክት ማድረግ እንችላለን ማለት ነው።
ዌብ ላይ የምንጠቀም አፕሊኬሽኑ የሌለን ሰዎች ደግሞ ምን እናደርጋለን? ለምሳሌ ጉግል ላይ ገብተን facebook.com ብለን እንጽፈን እንገባለን። facebook.com ብለን ስንጽፍ እንገባለን። በዚህ መልኩ ይከፍትልናል። ዌብ ላይ የምንጠቀም ዌብ አፕ የምንጠቀም ሰዎች ቅድም አፕሊኬሽኑ ነው የተጠቀምኩት። አሁን ደግሞ ዌብ አፕ ስንጠቀም በዚህ መልኩ ይመጣልናል። ስለዚህ በቀጥታ የትንሄዳለን? ከላይ ነው። አሁን ደግሞ አያችሁት ከላይ ነው ሴቲንግ ያለው። ቅድም ታች ነበር አሁን ከላይ ነው ያለው። ስለዚህ ምን እናደርጋለን? በቀጥታ ከላይ ያለችዋን እዚች ጋር የካሜራ ምልክት ያለችው ወይም ሪንግ የደውል ምልክት ያለች በጋ ሴቲንግ የሚላለው ኦፕሽን እሱን ክሊክ እናደርጋለን። ስለዚህ እሱን ክሊክ በማድረግበት ሰዓት እንደዚህ አይነት ኦፕሽን ይመጣል። ኦል ዘ ዌይ ዳውን ኤንድ ኦርድ እና መጨረሻ ላይ አካባቢ ሴቲንግ አለ እዚህ ጋር ማለት ነው። ከታች 1 2 3 4 5ኛው ላይ ማለት ነው። ከታች ስንቆጥር 5ኛው ላይ ሴቲንግ የሚላለው ሴቲንግን ክሊክ እናደርጋለን። ክሊክ እናደርግ የቅድሞቹ የአካውንት ሴቲንግ ሴኩሪቲ ፕራይቬሲ ይላል። እኛ ምን ሄደው ዩር ፌስቡክ ኢንፎርሜሽን የሚለው ላይ ነው ምን ሄደው። በቀጥታ ቅድም ያገኘነው ኦፕሽን ነው እዚህ ጋር ኦፍ ፌስቡክ አክቲቪቲ ይላል። እሱን ክሊክ እናደርጋለን። ዌብ አፕ ለምንጠቀም ሰዎች ነው ይሄ። ከዛ በቀጥታ እዚህ ጋር ቅድም አያችሁ ያየነው አሁንም ዘ ሴም ቲንግ ነው። ግሎብ አይከን አለ ዩ ሃቭ ኖ አቬለብል አክቲቪቲ ቱ ሾው አት ዚስ ታይም ይለኛል። ስለዚህ ምንም የለኝም እኔ ኦልሬዲ ክሊር አድርጌዋለሁ። ከዛ ክሊክ ካደረግን በኋላ ሞር ላይ ገብተን በድጋሚ ክሊክ አድርገን ማኔጅ ፊቸር አክቲቪቲ ይላል። ክሊክ እናደርገዋለን። ከዛ ማኔጅ ፊቸር አክቲቪቲስ የሚላል አያችሁት እዚህ ጋር ከፍ አሁን ከፍ ብሎ መጣ። ቅድም ዝቅ ብሎ ነበር ታች ነበር። ስለዚህ ክሊክ እናደርግና በቀጥታ አሁን ኦፍ ስላደረግኩት ኦልሬዲ አፑ ላይ ፌስቡክ አፕ ላይ ኦፍ ስላደረግኩት ዌብ ላይም ዌብ አፕሊኬሽን ላይም ጉግል ላይ ገብቼ ፌስቡክ ዳታም ብዬ ሎጊን ብልም ኦልሬዲ ኦፍ እንደሆነ ነው የማገኘው ማለት ነው። ስለዚህ በዚህ መልኩ ዳታችንን ፕሮቴክት ማድረግ እንችላለን። ታንክስ ፎር ዋቺንግ። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። መልካም ቀን፣ ቸር ሰንብቱ። በሚቀጥለው ቪዲዮ አዲስ ነገር ሲኖር አሳውቃችኋለሁኝ። ሰላም ሁኑ።